በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የመኮኤል ዩቲዩብ ቻናል ተከታታዮች እንደምን ቆያችሁ? እነሆ መዝሙረ ዳዊትን ይዘንላችሁ ቀርበናል። መዝሙር 141 በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንሁ። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላዬ ላይ ባለቀች ጊዜ አቤቱ መንገዴን አንተ ታውቃለህ። በምሄድባት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝም አጣሁ፣ መሸሸጊያም የለኝም። ስለ ሰውነቴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ፣ በሕያዋንም ምድር አንተ እድል ፈንታዬ ነህ አልሁ። እጅግ ተዋርጃለሁና ወደ ልመናዬ ተመልከት። በርትተውብኛልና ከከበቡኝ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 141 አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ አይጸድቅምና ከባሪያህ ጋር ወደ ክርክር አትግባ። ጠላት ነፍሴን ከቧታልና ሕይወቴንም በምድር ውስጥ አዋርዷታል። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ። ሰውነቴ በላዬ አለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህንም ሁሉ አነበብሁ። የእጅህንም ሥራ አነባለሁ። የእጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ሰውነቴ አልቃለች። ፊትህንም ከእኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና። ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝ መሸሸጊያዬ መጠጊያዬና አዳኜ መታመኛዬም እርሱን ታመንሁ። ሕዝቡንም ከእኔ በታች በሚያስገዛልኝ አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድን ነው? ታስበውስ ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችህን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችን ብልጭ አድርጋቸው በትናቸውም፣ ፍላጾችህን ላካቸው አስደንግጣቸውም። እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ። ከባሕር ልጆችም እጅ አፋቸው ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በበገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያው ዳዊትን ከክፉ ጦር የሚያድነው እርሱ ነው። አፋቸውም ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ ከባሕር ልጆች እጅ አድነኝ አስጥለኝም። ልጆቻቸው በጎልማሳነታቸው እንደ አዲስ ተክል የሆኑ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸውም የሚበዙ፣ ላሞቻቸውም የሰቡ ለቅጥራቸውም መፍረስ የሌለው የሚገባቸውም የሌለ የሚገባባቸውም የሌለ፣ በአደባባዮቻቸውም ዋይታ የሌለባቸው፣ እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው። መዝሙር 144 አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም አመሰግናለሁ። በየቀኑ ሁሉ አመሰግንሃለሁ፣ ለስምህም ለዘላለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው፣ ለታላቅነቱም ዳርቻ የለውም። የልጅ ልጆች ሥራህን ያደንቃሉ፣ ኃይልህንም ይናገራሉ። የቅድስናህንም ክብር ታላቅነት ይናገራሉ፣ ተአምራትህንም ያስረዳሉ። ኃይልህ ግሩም ነው ይላሉ፣ ግርማህንም ይናገራሉ።
ብርታትህንም ያስረዳሉ። የቸርነትህን ብዛት መታሰቢያ ይናገራሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ይቅር ባይና መሐሪ ነው፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም በሥራው ሁሉ ላይ ነው። አቤቱ ፍጥረት ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል። ለመንግሥትህ ክብር ይገባል ይላሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ክብር ታላቅነት ያስታውቁ ዘንድ። መንግሥትህ የዘላለም ሁሉ መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃል ሁሉ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በሥርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ፈቃዳቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም የተቀደሰውን ስሙን ያመሰግናል። መዝሙር 145 ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ፣ በምኖርበትም ዘመን መጠን ለአምላኬ እዘምራለሁ። ማዳን በማይችሉ በአለቆችና በሰው ልጆች አትታመኑ። ነፍሳቸው ትወጣለች፣ ወደ መሬትም ይመለሳሉ። ያን ጊዜ ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይና ምድርን ባሕርንም በእነርሱ ውስጥ ያለውንም ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉትም የሚፈርድላቸው፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታቸዋል፣ እግዚአብሔር የታሰሩትን ይፈታቸዋል። እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ድሀ አደጎችና ባልቴቶችን ይቀበላቸዋል። የኃጥአንን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። መዝሙር 146 ሃሌሉያ። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችንም ምስጋና ማቅረብ ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራታል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቆሰለውን ይፈውሳል፣ ቁስላቸውንም ያደርቅላቸዋል። ከዋክብትንም በሙሉ ይቆጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳቸዋል፣ ኃጥአንን ግን እስከ ምድር ድረስ ያዋርዳቸዋል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማዩን በደመናት የሚሸፍን፣ ለምድር ዝናምን የሚያዘጋጅ፣ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል፣ ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። የፈረስን ኃይል አይወድም፣ በሰውም ጉልበት ደስ አይለውም። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ደስ ይለዋል። መዝሙር 147 ሃሌሉያ። ኢየሩሳሌም ሆይ እግዚአብሔርን አመስግኝ፣ ጽዮንም ሆይ አምላክሽን አመስግኝ። የደጆችሽን መወርወሪያ አጽንቷልና ልጆችሽንም በውስጥሽ ባርኳልና። ለወሰኖችሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ቃሉን ወደ ምድር ይልካል፣ ነገሩም እጅግ ፈጥኖ ይሮጣል። በረዶውን እንደ ባዘቶ ይሰጣል፣ ጉሙን እንደ አመዶ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል፣ ቅዝቃዜውንስ ማን ይቋቋማል? ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውኆችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱንም ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። መዝሙር 148 ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም ያመሰግኑታል። መላእክቱ ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል። ፀሐይና ጨረቃ ያመሰግኑታል፣ ከዋክብት ብርሃን ሁሉ ያመሰግኑታል። ሰማየ ሰማያት ከሰማያት በላይ ያለው ውሃም ያመሰግኑታል።
የእግዚአብሔርንም ስም ያመሰግናሉ። እርሱ ብሏልና ሆኑ፣ እርሱ አዟልና ተፈጠሩ። ለዘላለም አቆማቸው፣ ትእዛዝህን ሰጣቸው አላለፉም። አበቦችና እባቦችና ጥልቆች ሁሉ እግዚአብሔርን ከምድር አመሰገኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮችና ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች፣ የምድርም ፈራጆች ሁሉ፣ ጎልማሶችና ደናግል፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመሰግናሉ። ስሙ ብቻውን ከፍ ከፍ ብሏልና በሰማይና በምድር ያመሰግኑታል። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የጻድቃኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። መዝሙር 149 ሃሌሉያ። እግዚአብሔርን አዲስ ምስጋና አመስግኑት፣ ምስጋናውም በጻድቃኑ ጉባኤ ነው። እስራኤል በፈጣሪው ደስ ይለዋል፣ የጽዮንም ልጆች በንጉሳቸው ሐሴትን ያደርጋሉ። ስሙን በደስታ ያመሰግናሉ፣ በከበሮና በበገና ይዘምራሉ። እግዚአብሔር በሕዝቡ ደስ ብሎታልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ጻድቃን በክብሩ ይመካሉ፣ በመኝታቸውም ላይ ሐሴትን ያደርጋሉ። እግዚአብሔርን በጉሮሯቸው ያመሰግኑታል። ሁለት አፍ ያለውም ሰይፍ በእጁ ነው። በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ንጉሶቻቸውንም በእግር ብረት አለቆቻቸውንም በሰንሰለት ያስራቸው ዘንድ የተጻፈውን ፍርድ በእነሱ ላይ ያደርግ ዘንድ ይህች ክብር ለጻድቃን ሁሉ ናት። መዝሙር 150 ሃሌሉያ። እግዚአብሔርን በተቀደሱ ቦታዎች አመስግኑት፣ በኃይሉ ጽናት አመስግኑት፣ በካህሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት፣ አውታር ባለው መሳሪያ እና በእንዚራ አመስግኑት፣ ድምፁ መልካም በሆነ ጽናጽል አመስግኑት፣ በጽናጽል እና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግነው። ሃሌሉያ። ከወንድሞቼ ይልቅ እኔ ትንሽ ነበርሁ፣ በአባቴም ቤት ወጣት ነበርሁ። የአባቴንም በጎች እጠብቅ ነበር። እጆቼ መሰንቆን ይመቱ ነበር፣ ጣቶቼም በገና ይደረድሩ ነበር። ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ። እርሱ መልአኩን ልኮ አዳነኝ። የአባቴን በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባትን ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣሁ፣ በረከሱ ጣቶቹም ረገመኝ። እኔም ከወንዝ 3 ድንጋዮችን አነሳሁ፣ ግንባሩንም በወንጭፍ መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። በላዩ የነበረውንም ሰይፍ ወሰዱ፣ የጎልያድንም ቸብቸቦ ቆረጡ፣ ከእስራኤል ልጆችም ስድብን አራቀው። ወስብሐት ለእግዚአብሔር። እነሆ መዝሙረ ዳዊት ተፈጸመ። የአባታችን የልበ አምላክ የቅዱስ ዳዊት በረከቱ በሁላችንም ላይ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።